ሰላም ሰላም ጤና ይስጥልን የተወደዳችሁ የሽግር ታይምስ ቤተሰቦች እንደምን አላችሁ? በእያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሽግር ታይምስ ልዩ የመረጃ ጥንቅር እንደሚከተለው ተዘጋጅቷል። መረጃችንን እንድትሰሙን በአክብሮት እየጋበዝን ሌሎች ሽግር ታይምስን ዜናዎች፣ ጥንቅሮች እንደዚሁም ትንታኔዎች ላይክ ሼር ያረጋችሁ ከኛ ጋር እንድትቆዩ ከዚህ ባለፈም ሽግር ታይምስን ሰብስክራይብ ያደረጋችሁ ወዳጅነታችሁን እንድትጠነክሩ በአክብሮት ጋብዘናችኋል። በእያላችሁበት ሰናይ ጊዜ ይሁንላችሁ። የሱዳኑ ጀነራል ዶክተር አብይ አህመድን ያሳጡበት መድረክ ከዚህ ጋር የዘንም ጠቅላይ ሚኒስትር አብይ አህመድ ለሱዳኖች የሰጡትን ምላሽ የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኛ ወታደሮችን ከእገታ ለቋል ስለመባለው በዚህ ልዩ ጥንቅር የምንዳስሰው ጉዳይ ነው። በእያላችሁበት አሁንም በድካሜ አብራችሁን ልትቆዩ ጋብዘናል። የሱዳኑ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን ኢትዮጵያውያን በጠቅላይ ሚኒስትር አብይ አህመድ ላይ ፊታቸውን እንዲያዞሩ አደገኛ ጨዋታ ተጫውተዋል። አብዱል ፈታህ አልቡርሃን የሱዳን ጀነራል እያሉ ሱዳን በህዝብ አመጽ የምትቀጣጠልበት ጊዜም ነበር። የወቅቱ ፕሬዝዳንት ኦማር ሐሰን አልበሽር ስልጣኔን አለቀም በማለት የሱዳንን ሲቪል ሰዎች በወታደሮችም የሚያስጨፈጭፉበት ጊዜ ነበር። ኢትዮጵያ በዚህ ወቅት በጠቅላይ ሚኒስትር አብይ አህመድ የተመራች ለሱዳን በዘመናት የማይከፈል ውለታ ውላላቸው ነበር። እሱም በህዝብ አመጽና በወታደራዊ መሪዎች እንደዚሁም በሱዳን አጠቃላይ የመከላከያ ሰራዊት የተቀናጀ ትብብር ለ30 ዓመታት የዘለቀው የኦማር ሐሰን አልበሽር መንግስት ከተገረሰሰ በኋላ ሱዳን በጥምር ኃይሎች ማለትም በሲቪሉና በወታደሩ ኃይል መንግስት እንድትመሰረት የጠቅላይ ሚኒስትር አብይ አህመድ መንግስት የጎላ ሚና ተጫውቶላት ነበር። በተለይ ከሱዳን ወታደራዊ ጀነራል መኮንኖች ከፍ ያለ የሥራ ጊዜና ልምድ እንዳላቸው የሚነገርላቸው ሌተናል ጀነራል አብዱል ፈታህ አልቡርሃን ሱዳን በሽግግር መንግስት እንድትመራ በተደጋጋሚ ጊዜ ሙከራ አድርገው ከሽፎባቸው ነበር። ነገር ግን በኢትዮጵያ ሐሳብ አቅራቢነትና አጋዥነት የሱዳን የሲቪልና የወታደር ኃይል ጥምር መንግስት እንዲያቋቁሙ የማይተካ ሚና በመጫወት ህልማቸውን አሳክታላቸዋለች። እኚህ ጀነራል ዛሬ በጠቅላይ ሚኒስትሩ ላይ ጀርባቸውን አዙረዋል። ጀርባቸውን ከማዞር ባለፈ የኢትዮጵያ ህዝብ እንዲነሳባቸው አሻጥር ተጫውተዋል። ቁመተ መለለው መሆናቸውን ተከትለው የግብጽ ፈረስ እየተባለው በኢትዮጵያ ልሂቃን ዘንድ እየተጎሸሙ የሚገኙት የወራሪው የሱዳን ጦር መሪ አልቡርሃን ወደ ኢትዮጵያ ጦራችንን ያስጠጋነው በዶክተር አብይ አህመድ ጥያቄ አቅራቢነት ነው ሲሉ መናገራቸውን ከሰሞኑ ሰምተናል። የኢትዮጵያ መከላከያ ሰራዊት የህወሓትን ጥቃት በመከተበት የመጀመሪያዎቹ ቀናት ውጊያዎች በፍጥነት ለመቆጣጠር የታሰበው ወደ ሱዳን ለማምለጥ የህወሓት መሪዎች የሚጠቀሙበትን የምዕራቡን የኢትዮጵያ ክፍል ነበር። ህወሓቶች ወደ ጎረቤት ሀገራት የሚያመጡበትን እድል ለማጥበብ በሚል የሱዳን ጦርም ወደ ኢትዮጵያ ድንበር እንዲጠጋ ተወስኖም ነበር። ይህ ውሳኔ ከየትኛው ወገን በመጣ ሐሳብ እንደተወሰነ ባይታወቅም የኢትዮጵያ መሪዎች ግን ሱዳን ላደረገችው ውሳኔ ምስጋና ሲቸሯት ቆይተዋል። ጉዳዩ ግን እያደር ሌላ መልክ እያያዘ መጥተዋል። በአባይ ወንዝ ዳርቻ በምትገኝ አነስተኛ መንደር ተወልደው ያደጉትና በግብጽ ካይሮ የወታደራዊ ስልጠና ተምረው የሰለጠኑት ሌተናል ጀነራል አልቡርሃን ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር ውጊያ ከመግባታቸው ጥቂት ቀናት ቀደም ብለው ጦራችንን ወደ ድንበር እንድናስጠጋ ጥያቄ አቅርበውልን ነበር ሲሉ ከነጋዴዎችና ከስራ ፈጣሪዎች ጋር በነበራቸው የውይይት መድረክ ላይ ተናግረዋል። ከህወሓት ጋር ጦርነት ከመጀመሩ ጥቂት ቀናት በፊት ወደ ኢትዮጵያ የሁለት ቀናት ጉብኝት ለማድረግ መጥተው የነበሩትና በግማሽ ቀን ቆይታ ብቻ በመጡበት የተመለሱት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ እንደሆኑ ነበር የሚታወቀው። ጀነራል አልቡርሃን ግን ከሱዳን ከፍተኛ የደህንነት መከላከያ መኮንኖች ጋር በመሆን ከሁለት ቀናት በፊት ወደ ኢትዮጵያ መጥተው እንደነበር ይናገራሉ። በዚህ ወቅት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በነበረን የጋራ ውይይት የታጠቁ ኃይሎች በጋራ የድንበር ስፍራዎች ላይ የሚያደርጉትን ህገወጥ እንቅስቃሴ ለማስቆም በሚልና ዓለም አቀፍ የድንበር ህግጋቶችን ለማክበር ሲባልም ጦራችንን ወደ ድንበር እንድናስጠጋ ተስማምተን የደረስንበት ውሳኔ ነው ሲሉ ተናግረዋል። ይህንን እቅድ በተመለከተም ራሳቸው ከጠቅላይ ሚኒስትር አብይ አህመድ ጋር በግልጽ ተወያይተንበታል። የሱዳን ጦር በትክክል ያደረገውም ይህንኑ ነው ብለዋል አብዱል ፈታህ አልቡርሃን። የሱዳን ጦርም በራሱ ግዛት ላይ ነው እንጂ የሚገኘው የማንንም ነፃ መሬት አልወረረም የሚሉት አልቡርሃን ከኢትዮጵያ ጋር ፈጽመው ወደ ጦርነት የመግባት ፍላጎት የለንም ሲሉም ተናግረዋል። የኢትዮጵያ ከፍተኛ የመንግስት ባለስልጣናት እየተፈራረቁ ሱዳን የሶስተኛ ወገን አጀንዳ እያስፈጸመች ነው ብለው የሚያቀርቡት ክስ እጅግ የተሳሳተ ነው። እኛ የማንንም አጀንዳ አናስፈጽምም ባይ ናቸው ጀነራሉ። በግብጽ ወታደራዊ አስተምህሮ ደቀ መዝሙር የሆኑትና በኢትዮጵያ ነፃ መሬት ላይ ሆነው ከያዝነው ለም የእርሻ መሬት በፍጹም ለቀን አንወጣም ሲሉ እየፎከሩ የሚገኙት የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር
ሌተና ጀነራል አብዱል ፈታር ቡርሃን የሱዳን ጦር 40 ኪሎ ሜትር ያክል ወደ ኢትዮጵያ ገብቶ ለም የእርሻ መሬትን የተቆጣጠረው በጠቅላይ ሚኒስትር አብይ አህመድ ቡራኬ መሰረት ነው ሲሉ መናገራቸው እጅግ አስገርሟል። ጠቅላይ ሚኒስትር አብይ አህመድም ይህን ጉዳይ አስመልክቶ ከረጅም ዝምታ በኋላ ዛሬ ለበዓል ባስተላለፉት መልእክት ጠቁመዋል። ዶክተር አብይ ዛሬ ለህዝበ ክርስቲያን ባስተላለፉት የጥምቀት በዓል መልእክታቸው ለሱዳን ጀነራሎች የእብሪት ወረራ ቁርጥ ያለች አንድ አንቀጽ መልእክት አስተላልፎላቸዋል። ተው ማለት እንታረቅ እንስማማ ማለት እንነጋገር እንዋይ ማለት ኦርነትና ግጭት ጥብና ጥላቻ ያስፈልግን ብሎ መለመን አቅም ማጣት አይደለም ይላሉ። ድንበር ለሚጋፉ የሰላምን እጅ መዘርጋት ለሚፎክሩ የፍቅርን ልብ ማሳየት ለሚወሩ የዲፕሎማሲን መንገድ መምረጥ አቅም ከማጣት የሚመጣ አይደለም። የሃያልነት ምልክቱ ትህትናና ትግስት ስለሆነ እንጂ የትህትና ገመድ የመጨረሻው ቋጠሮ ብርቱ ክንድ ናት የሚሉት ጠቅላይ ሚኒስትር አብይ አህመድ ይቺ ክንድ ከተሰነዘረች ሳታደቅ አትመለስም የሚል ነው ጠቅላይ ሚኒስትሩ ከረጅም ዝምታቸው በኋላ ለሱዳኖች ያስተላለፉት መልእክት። ከዚሁ ጋር በተያያዘ ሱዳን ትሪቢዩን ዛሬ እንደዘገበው የኢትዮጵያ ሀገር መከላከያ ሰራዊት ተማርከው የነበረው 8 የሱዳን ወታደሮችን ለሀገሪቱ እንዳስረከበ ዘግቧል። ያሳለፍነው ታህሳስ ወር በኢትዮጵያና በሱዳን ድንበር በተፈጠረ የድንበር ግጭት ተማርከው የነበረው የሱዳን ወታደሮች ናቸው የኢትዮጵያ መከላከያ ሰራዊት ለካርቱም ባለስልጣናት እንዲረከቡ የተደረገው ብለዋል። እንደዘገባው ከሆነ አንድ ወታደር አዛዥና 6 ተራ ወታደሮች በጋላባት በኩል የርክክብ ስነ ስርዓት እንደተካሄደም ታውቋል። የምርኮኛ ርክክብ የተካሄደው በሁለቱ ሀገራት መንግስታት በኩል በተደረገ የጋራ ድርድር መሆኑን ሱዳን ትሪቡን ከወታደራዊ ምንጮች አገኘውት ያለውን ምንጭ ጠቅሶ ዘግቧል። የሱዳን ትሪቢዩን ዘገባ ሲቀጥል በኢትዮጵያ በኩል የተገለጸ ጉዳይ ባይኖርም የሱዳን መከላከያ ሰራዊትም ወደ ኢትዮጵያ ድንበር ጃንጃድ የተሰኘውን የሚሊሻ ቡድን በአቡጀበል ተራሮች ካሰማራ በኋላ አግቷቸው የነበሩ የኢትዮጵያ ወታደሮችን መልሶ ማስረከቡንም አክሎ አትተዋል። እንደ ኢትዮጵያ አቆጣጠር ከ1980ዎቹ መጀመሪያ ወዲህ ለመጀመሪያ ጊዜ ወደ ኢትዮጵያ ድንበር በአቡጀበል ተራሮች በኩል ጦሯን አስርጋ ያስገባቸው ሱዳን በሀገሪቱ ጠቅላይ ሚኒስትር አብደል ሐምዶክ በኩል ከኢትዮጵያ ጋር ወደ ጦርነት የመግባት አንዳችን ፍላጎት የለንም ሲሉ ተሳልቀዋል። ኢትዮ ኤፍኤም በዚህ ጉዳይ ዙሪያ ካንጋፋው የኢትዮጵያ ፖለቲከኛና ምሁር ፕሮፌሰር መረራ ጉዲና ጋር ባደረገው ቃለ ምልልስ ሱዳን አንድ እንግሊዛዊ ወታደር እዚህ ቦታ እያለ የቸከለው ችካሎች ይከበሩልኝ ብላ ዛሬ ሱዳን የተነሳችው ኢትዮጵያውያን አንድነት ላይ አይደሉም በሚል የተሳሳተ ስል የተነስታ እንደሆነ ፕሮፌሰር መረራ ይናገራሉ። ከዛሬ 50 ዓመት በፊት በንጉሱ ዘመን ተመሳሳይ ችግር በመኖሩ ሱዳኖች ሲተነኩሱን ነበር። እንዲያውም በወቅቱ ንጉሱ ለመስማማት ሲዘጋጁ የተቆጡ የፓርላማ አባላት እርስ በርስ ተደባድበዋል። ያኔ ባምቦ የሁለተኛ ደረጃ ተማሪ ነበርኩ ብሏል ፕሮፌሰር መረራ ጉዲና። የአይነቱ የድንበር ይገባኛል ጥያቄ ኢትዮጵያ መፍታት ያለባት በሁለት መንገድ ነው የሚሉት ፕሮፌሰር መረራ ቀዳሚው የሀገር ውስጥ ችግሮችን ፈቶ ጠንካራ ብሔራዊ አንድነት መፍጠር ይገባል በሚል ነው። ሁለተኛው መስራት ያለበት ስራ ደግሞ የዲፕሎማሲ ስራውን አቅም ካላቸው ተቋማት ጋርና ሀገራት ጋር በጋራ መስራት ያስፈልጋል በሚል ነው። አሁን ኢትዮጵያ ይህንን የዲፕሎማሲ ስራ ጉልበት ካላቸውና ተጽዕኖ ፈጣሪ ከሆኑ ሀገራት ጋር መስራት ተገቢ የቤት ስራ መሆኑን የሚጠቁማሉ ፕሮፌሰር መረራ ጉዲና። የኢትዮጵያ መንግስት እስካሁን ጉዳዩ ጠንከር ብሎና ለውጡን በሚያመጣ መንገድ የዲፕሎማሲ ስራ እየሰራ ለመሆኑንም ፕሮፌሰሩ ይናገራሉ። ጦርነት በምንም መልኩ አማራጭ እንዳልሆነ የሚናገሩት ፕሮፌሰር መረራ የኤርትራን ማስታወስ ተገቢ ነው፣ በስምምነት መጨረስ ይሻላል ሲሉ ለመንግስት ምክራቸውን ለግሰዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ጥንቅራችን የሰማችሁት ይመስላል። ስላደመጣችሁን አመስግነናል። ሰናይ ጊዜ በያላችሁበት። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።